እሺ መጀመሪያ ይሄ ፈተና ተፈታኞች ተፈትነውት ያለፉት ነው እንጂ የወደፊቱ ፈተና አይደለም። እና የወደፊቱ ፈተና ስላልሆነ ይሄን አውቃችሁ ይሄንን እንደ ወርክሺት ለመጠቀም ነው። እሺ ከጥያቄው ስንጀምር አንደኛ ዘ ስተዲ ኦፍ ላይት ኤንድ ኢትስ ፕሮፐርቲ ኢዝ ኮልድ አኮስቲክ ይላል። አንደኛው ፎልስ ነው። ምክንያቱም አኮስቲክ የሚያጠናው ስለ አባውት ሳውንድ ነው እንጂ ስለ ላይት አይደለም። ሁለተኛ ስታንዳርድ ዩኒትስ አር ኮንቬንሽናል ዩኒት which are used to measure physical quantity scientifically. this already true ይሄ ትሩ ነው ማለት ነው። ምክንያቱም ስታንዳርድ ዩኒቶች ማነው ስታንዳርድ ዩኒቶች ሜጀር የሚያደርጉት ፊዚካል ኳንቲቲ ነው። ፊዚካል ኳንቲቲ ሜጀር ካረጉ ደግሞ ስቴትመንቱ ትሩ ነው የሚሆነው። ሶስተኛው የቦዲ አት ሬስት ኢን ዋን ፍሬም ኢን ዋን ሪፈረንስ ፍሬም ሜይ ቢ ኢን ኤሞሽን ዊዝ ሪስፔክት ቱ አናዘር ሪፈረንስ ፍሬም ምን ሊሆን ይችላል? እንቅስቃሴ ውስጥ ሊሆን ይችላል ብለው ነው የጠየቁት ጥያቄውን። ሀሳቡ ትክክል ነው፣ ትሩ ነው የሚሆነው። በአንድ ሪፈረንስ ፍሬም ውስጥ የቆመ ሬስት ነገር የሚመስል ነገር በሁለተኛው ላይ እንቅስቃሴ ውስጥ እንደሆነ ሊታይ ይችላል። እሺ ወደ ሶስተኛው ስንሄድ ወደ አራተኛው ስንሄድ for an object moving with constant speed along a straight road the average speed is greater than the instantaneous speed. this false ምክንያቱም ኢንስታንታኒየስ ስፒድ እና አቨሬጅ ስፒድ ማለት ሁሉም ጥቅል ስፒዶች እንደማለት ነው አንድ ላይ ተደምረው። ኢንስታንታኒየስ ከሆነ ደግሞ አት ሰርቴን ስፒድ እንደማለት ነው። ግን እዚህ ጋር ኮንስታንት ስፒድ ነው ያለው። ስለዚህ ኮንስታንት ስፒድ ከሆነ ኦልሬዲ ምንድነው የሚሆነው? ዘሴም ነው፣ ተመሳሳይ ነው የሚሆነው፣ ልዩነት የለውም። ስለዚህ ግሬተር ዛን አይሆንም ማለት ነው። ስለዚህ ፎርስ ነው አራተኛው። አምስተኛው ጋር ስንሄድ ዘ ኦብጀክት መስት ቢ ዲስፕሌስድ ፓራላል ቱ ዘ አፕላይድ ፎርስ ፎር ዘ ወርክ ቱ ቢ ዳን። ወርክ ኢዝ ኢኳልስ ቱ ማስ ታይምስ አክሰለሬሽን ስለሆነ እንትኑ አፕላይ የሚሆነው ፓራላል መሆን አለበት። ዲስፕሌስድ የሚሆነው እንትን የሚንቀሳቀሰው እቃ አፕላይድ የሚሆነው ፎርስ ፓራላል መሆን አለበት ይላል። ፎርስ ኢዝ ኢኳልስ ማስ ታይምስ አክሰለሬሽን ያለው እንደቀደም እንዳልኳችሁ ማለት። ስለዚህ ከዛ ጋር ተያዘ ስለሆነ የኛውም እንትን ትሩ ነው የሚሆነው አምስተኛው። ጊቭን ዘ ሾርት አንሰር ወደ ሚለው ስንሄድ አንደኛ the area under velocity against time graph describes in a uniform motion is ማን ነው? acceleration ነው። velocity time graph acceleration ነው። displacement time graph velocity ነው። ልክ ስፒድ እንደሆነ ማለት ነው። ሁለተኛው the tendency of a body resist the change in its state of rest or of motion ወይ በሬስት ወይ በሞሽን ላይ ያለ ምን ይሆናል? ኢነርሺያ ነው የሚሆነው። ሁለተኛው ኢነርሺያ ነው። ሶስተኛ the maximum value of static friction known as limiting energy friction ይባላል። limiting energy friction። አራተኛው dash is the stored energy in an object by virtue of its position or its configuration። stored የሆነ ኢነርጂ በአንድ አካል ውስጥ ያለ stored የሆነ ኢነርጂ ፖቴንሻል ኢነርጂ ተብሎ ይጠራል። ስለዚህ አራተኛው መልሱ ፖቴንሻል ኢነርጂ ነው። the number of significant figure in 0.009030 meter square is dash significant ስልክ ሲሆን ምን ይሆናል? ነጥቧ 9.03 ይሆናል። 9.03 ነጥቧ 9 ከ9 አጠገብ ትመጣና ታይምስ 10 the power of -3 ይሆናል። 9.03 ታይምስ 10 the power of -3 ይሆናል። ወደ ቀጣዩ ስንሄድ choose the later correct answer የሚለው አለ። አንደኛ the branch of physics deals with the structure properties and reaction of the nuclei of atom። ስለ አተሞች ኒኩለስ ስትራክቸር አወቃቀር ባህሪያት የሚያጠናው ማን ነው? መካኒክ አይደለም፣ ኤሌክትሮማግኔቲዝም አይደለም፣ አኮስቲክ አይደለም። ስለ ሳውንድ ነው ብያለሁ። አኮስቲክ ኒኩለር ፊዚክስ አንደኛው ዲ ነው። እሺ ወደ ሁለተኛው እንሂድ። who is the noun in contributing a lot to the field of electromagnetism በጣም ኮንትሪቢዩት ያደረገው ማን ነው ከተብሎ ከታሰበ አይዛክ ኒውተን። እሱም ኮንትሪቢዩት አድርጓል ግን በደንብ አይደለም። ጋሊሌ ግራቪቲ ነው። አልበርት አንስታይን ኤነርጂ። ስለዚህ ቢ ነው። ሚካኤል ፋራዳይ ነው። ሶስተኛው ላይ ስንሄድ one of the following is not measuring tool of length። ስለ ሌንግዝ ሜጀር የሚደረግበት አይደለም ይላል። ኤ ሜትር ቴፕ ሜጀር የሚደረግበት ነው ሌንግዝ። ቢም ባላንስ አይደለም። ቢም ባላንስ ለግዝፈት ነው፣ ለአንድ ነገር ማሱን ለመለካት ነው የሚጠቅመው። ስለዚህ መልሱ ቢ ነው። ሁለተኛው which one of the following list is a set of scalar quantities። scalar quantity የሆነ የትኛው ነው? ኤ ዲስፕሌስመንት ቬክተር ነው። ቢ ቬሎሲቲ ጭራሽ ቬሎሲቲ አይደለም። ሲ ዲስታንስ ይሆናል። ማስ ታይም። ስለዚህ ሲ ነው መልሱ። ስካላር ከተባለ ማግኒቲዩድ ብቻ ያለው እንደማለት ነው። አምስተኛው ዋን ኮለመን
ኢን ዳታ ቴብል በዳታ ቴብል ላይ ያለ አንድ ኮለመን ኢዝ ዴይሊ ቴምፕሬቸር ኢን ዲግሪ ሴልሺየስ በዲግሪ ሴልሺየስ የተቀመጠ መጠነ ሙቀት ነውና በቴምፕሬቸር ላይ ማለት ነው። እና ይሄ ሌቭል ዋት ሌቭል ኢዝ ሜዠርመንት ኢዝ ዩዝድ ሄር በምንድነው የምንጠቀመው? ኢንተርቫል ነው፣ ኦርዲናል ነው፣ ኖሚናል ነው፣ ሬሾ ነው። ኢንተርቫል ከሆነ ከዚህ እስከዚህ ተብሎ የምንለው ነው። ኦርዲናል በኦርደር የምናስቀምጠው፣ ኖሚናል ደግሞ ሰይመን ብቻ የምናስቀምጠው፣ ሬሾ በሬሾ የምናስቀምጠው። ስለዚህ እዚህ ጋር ኢንተርቫል ነው 39 ነጥብ እንደዚህ እስከዚህ እንደዚህ ከ37 እስከዚህ ምናምን ነው። ወደ ስድስተኛው ስንሄድ ዘ ነምበር ኦፍ ቤዝ ዩኒት ፎር ሜዠሪንግ ፊዚካል ኳንቲቲ አኮርዲንግ ቱ ኤስአይ ሲስተም ስንት ናቸው? 7 ናቸው። እሺ ወደ ቀጣዩ ነው። ስለዚህ ሲ ነው ስድስተኛው ሲ ነው መልሱ። ስድስተኛው ሲ ነው መልሱ። እሺ ወደ ቀጣዩ ወደ ሰባተኛው ልክ ስንሄድ a basic physical quantity that describes the duration between the beginning and the end of any event አንድ ክስተት መጀመሪያውና መጨረሻው የሚያትተው ትምህርት ማን ነው? ማስ ነው። ቴምፕሬቸር፣ ቴርሞሜትር፣ ታይም ነው። ዲ ነው። ማስ ግዝፈትን ነው። ቴምፕሬቸር መጠነ ሙቀት ነው። ቴርሞሜትር ቴምፕሬቸር የሚለካበት ነው። ስምንተኛው which of the following is equivalent to ጁል ከጁል ጋር እኩል የሚሆነው ማን ነው? ኪሎግራም ሜትር ፐር ሰከንድ ስኩዌር ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር አይደለም። ኪሎግራም ሜትር ስኩዌር ፐር ሰከንድ ኪዩብ አይደለም። ኪሎግራም ፐር ሜትር ሰከንድ አይደለም። ኪሎግራም ሜትር ፐር ሰከንድ ስኩዌር ነው። ዲ ነው የሚሆነው። ዘጠነኛው if an object moves in a straight line in positive x direction from x is equal to -1 ሜትር to x is equal to 5 ሜትር what is the displacement ከተባለ ዲስፕሌስመንቱን ለመስራት ሁለቱም መደመር ነው። አንድና ኔጌቲቭ አንድና አምስትን አንድ መደመር ነው። በፖዚቲቭ አክሲስ ላይ ስንት ይሆናል? 4 ይሆናል። አንድ ወደ ኋላ 5 ወደ ፊት ልክ ሲሆን 4 ይሆናል ማለት ኔጌቲቭ 4 ሳይሆን 4 ይሆናል። በፖዚቲቭ አክሲስ ላይ 4 ይሆናል። እሱም ሲ ነው። 4 ሜትር ኢን ኔጌቲቭ ኤክስ ዳይሬክሽን እዚህ ጋር ተሳስተዋል። 4 ሜትር ኢን ፖዚቲቭ ዳይሬክሽን ነው። ለኩል ያህል መልሱ የሚሆነው ሲ ነው። when is the magnitude of displacement equal to distance traveled by an object ይላል። ይሄ 10ኛው ኤ ነው የሚሆነው when the object moves in straight line ነው። 11ኛው a girl who rides a bicycle 12 km west and then turns around and rides 5 km east ከዛ what are the magnitude of her distance and displacement ዲስታንስ እና ዲስፕሌስመንቱን የጠየቀው። ዲስታንሱ ላይ እንደምራለን ሁለቱን 12 እና 5 17 ይሆናል። ዲስፕሌስመንቱ ከሆነ ደግሞ እንቀንሰዋለን፣ ምክንያቱም ዌስት እና ኢስት ስለሚል እንቀንሰዋለን። ስለዚህ 7 ይሆናል። ሲ ነው መልሱ። 11ኛ ሲ ነው መልሱ። 12ኛ a train moving in the east direction accelerates from rest to 72 km/h in 10 minutes what is the average acceleration during this time እዚህ ጋር 72 ኪሎ ሜትር ፐር ሃወር ስላለ መጀመሪያ ሃወርን ወደ ሰከንድ እንቀይረዋለን፣ ኪሎ ሜትርን ደግሞ ወደ ሜትር እንቀይራለን። ስለዚህ ሃወር ሲቀየር 3600 ይሆናል ወደ ሰከንድ። ከዛ 10ዋ ሰከንድ እዛ ጋርም ስላለች ኢንቴን ሰከንድ አንድ ላይ ባዛና 3600 ይሆናል። 3600 ይሆናል። ከላይ ያለው ደግሞ 3636 ይሆናል። ከላይ ያለው ደግሞ 72000 ይሆናል ማለት ነው። 72000 ዜሮዎች አንድ ላይ ሲጠፉ በ36 1 በ36 2 ስለዚህ 2 ነው የሚሆነው። ዲ ነው መልሱ። 13ኛ ፎሎዊንግ ቴብል 13ኛ ኤ ነው መልሱ 2 ሜትር ፐር ሰከንድ አት ኦሪጂን ነው። 14ኛ ኤ ካር ኢዝ ትራቭሊንግ ፍሮም ኤ ቱ ቢ ከዛ ትራቭል አረገ 70 ኪሎ ሜትር ኢን ዘ ፈርስት 1 ሃወር ከዛ 50 ኪሎ ሜትር ኢን ዘ ሰከንድ 1 ሃወር ዋት ኢዝ አቨሬጅ ስፒድ ኦፍ ዘ ካር ይላል። ሁለቱን አንድ ላይ እንደምርና 120 ኦቨር 2 ሃወር ይሆናል። ኪሎ ሜትሮችን እንደምርና 2 ሃወር እናለን በቱ እናደርገዋለን 60 ይሆናል። ኤ ነው መልሱ 14ኛው። ወደ 15ኛው ስንሄድ which one of the following is true about uniform motion ዩኒፎርም ሞሽን ላይ ትክክል የሆነ የትኛው ነው ሲል 15ኛው ሞሽን with the same ግን ነን ዜሮ አክሰለሬት የሆነ ሞሽን ምን ይሆናል? ዩኒፎርም ሞሽን ይሆናል። 15ኛው ኤ ነው የሚሆነው ማለት ነው። 16ኛው how far would you travel moving at 80 meter per second for 3 minutes ይላል። እዚህ ጋር ምንድነው የምታደርጉት? 3 የተሰጣችሁ 3 ሚኒት ነው ሰከንድ አይደለም። ስለዚህ እሱን ወደ ሰከንድ ትቀይራላችሁ 18። ስለዚህ ምንድነው የጠየቃችሁ? መጀመሪያ ዲስታንስ ነው የጠየቃችሁት፣ ፋር ነው የጠየቃችሁት። ስለዚህ velocity is equal to displacement over time ትላላችሁ። ዲስፕሌስመንቱን ሁለቱም velocity ታይምስ ታይም ታደርጋላችሁ። ታይሙ 3 ሲባዛ በ60 180 ነው የሚሆነው። 180 ሲባዛ በ18 3240 ነው የሚሆነው። ዲ ነው የሚሆነው ማለት ነው።
እሺ 17ኛው አን ኦብጀክት ዛት ኢዝ ስሎዊንግ ዳውን ምን ይሆን ነው የሚመጣው? ኤ ፖዚቲቭ አክሰሌሬሽን ይላል፣ ቢ ኢትስ ኢንክሪዚንግ ስፒድ፣ ሲ ዲክሰለሬቲንግ፣ ዲ አክሰሌሬቲንግ። ስሎ ዳውን ልክ ሲሆን ዲክሰለሬቲንግ ነው የሚሆነው፣ ሲ ነው የሚሆነው 17ኛው፣ ምክንያቱም አክሰሌሬሽኑ እየቀነሰ ነው የሚሄደው ማለት ነው። 18ኛው ዘ ግራፍ ሾውስ ኤ ካር ሞሽን ዋት ኢዝ ዘ ካር ዱይንግ አት ዚስ ፖይንት ይላል። ኤ አክሰሌሬቲንግ፣ ቢ ዲክሰለሬቲንግ፣ ሲ ስቴሽነሪ፣ ዲ ትራቨሊንግ አት ኮንስታንት ስፒድ። ትራቨል እያደረገ ያለው ኮንስታንት ስፒድ ላይ ነው፣ ዲ ነው። 18ኛው ዲ ነው የሚሆነው። 19ኛው ኤ ካር ስታርትስ ፍሮም ሬስት ኤንድ አክሰሌሬትስ 2 ሜትር ፐር ሰከንድ ስኩዌር ፎር 10 ሰከንድ ዋት ኢዝ ፋይናል ቬሎሲቲ። አክሰሌሬሽን ኢዝ ኢኳልስ ቱ ኢኒሻል ቬሎሲቲ ማይነስ ፋይናል ቬሎሲቲ ኦቨር ታይም ነው። ኢኒሻል ቬሎሲቲ 0 ስለሆነ አክሰሌሬሽን ኢዝ ኢኳልስ ቱ ፋይናል ቬሎሲቲ ኦቨር ታይም ነው። ስለዚህ አሁን እዚህ ጋር አክሰሌሬሽኑን ስለተጠየቅን ማነው ቬሎሲቲውን ስለተጠየቅን ቬሎሲቲ ኢዝ ኢኳልስ ቱ አክሰሌሬሽን ታይምስ ታይም ነው የሚሆነው። አክሰሌሬሽኑ 2 ታይምስ 10 ነው። ስለዚህ 19ኛው ዲ ነው የሚሆነው፣ 20 ነው የሚሆነው። እሺ ፓሰንጀር ስታንድስ ኢን ኤ ባስ ፋል ኤንድ ቴንድ ቱ ፋል ባክዋርድ፣ ወደ ኋላ ለመውደቅ ይላል የሆነ ሲቆም። ከዛ በኋላ ዌን ዘ ባስ ሰደንሊ ስታርትስ ሙቪንግ በት ፋል ፎርዋርድ ዌን ዘ ባስ ሰደንሊ ስቶፕስ። ከዛ መኪናው ልክ ሲንቀሳቀስ ደግሞ ሊቆም ልክ ሲል ደግሞ ወደ ፊት ለፊት ለመውደቅ ይላል። ይሄ ኮንዲሽን ምን ተብሎ ይጠራል? ፈርስት ሎ ኦፍ ኮንዲሽን ነው አለ እዚህ ጋር። ፈርስት ሎ ኦፍ ኮንዲሽን ኒውተን ፈርስት ሎ ኦፍ ኮንዲሽን። 20ኛው ቢ ኒውተን ማነው ኒውተን ሰከንድ ሎ ኦፍ ኮንዲሽን፣ ኒውተን ሰከንድ ሎ አለ። 20ኛው ቢ ነው። 21ኛው ዋት ኢዝ አክሰሌሬሽን ኦፍ 10 ኪሎግራም ብሎክ ዌን አክትድ ኦን ባይ ፎርስ 50 ኒውተን። 21ኛው ሲ ነው። 21ኛው ሲ ነው። 5 ሜትር ፐር ሰከንድ ስኩዌር ነው። 22ኛው ዎኪንግ ኦን ኤ ሮድ ኢዝ አን ኤግዛምፕል ኦፍ ዳሽ ሎ ኦፍ ሞሽን ፈርስት ሎ ኦፍ ሞሽን ነው፣ ሲ ነው የሚሆነው። 23ኛው 50 ኒውተን ፎርስ ኢዝ አፕላይድ ቱ 80 ኒውተን ብሎክ ዛት ኢዝ አት ሬስት on a horizontal surface as shown in the diagram below. The coefficient of kinetic friction ነው between the block and horizontal surface is 0.3 ከሆነ while that is a static friction is 0.5. what friction force is blocking the body from sliding? ማን ብሎክ የሚያደርገው? ምን አይነት ፎርስ ነው ብሎክ የሚያደርገው? due to the force of 50 ኒውተን exerted on it። ለዚህ መልሱ ኤ ነው 24 ኒውተን ስታቲክ ፍሪክሽን ነው የሚሆነው ማለት ነው።